ነኝ የምትል አኔ አፎርቱ አዳካን ጀቱ እንደ ሞተ ሰው አድርግና ምልክት ይነሳሽ አከነመ ዱይ ጎዲ አፎርከ ሲኩን ማለት ኦገርሲስ አንድ ተኩ ሁለት ለባ ሶስት ሰድ ባል ባል አፎርቱ አቆፍት ደባል አሰበች ወደስ ባል አፎርዱ ባል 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 ለፈረ ያከነመ ዱይ ጎዲ ደባል ሁለተኛ ምልክት መለቶ ለመፋ አንካራታችን ነኝ የምትል አኔ አፉረ ጆርሳ ለከንጀቱ እርግማን ነኝ የምትል አኔ አፉረ ባርሳ ለከንጀቱ እየጨክራ ሲንግለት እያ ኦፊክ ቤሲስ አንድ ቶክ ሁለት ለማ ሶስት ሰዲ ከና ተፈረፍተንስ እያከ አፉረ ጆርሳ ጫራላከ አፉር ጆርሳ ደፋ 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 ለሞተ ከንቀብደ ታያልቶን ከኛ ደምቃ ደምቃ እኔ የእብደት መንፈስ ነው ላሳብድ ነው የምትለው አን አፉር አማራቱን ማረን አማራች ከንጀት እየጮክ ድምጽ ይነሰማ እሻ ጫና ተገለብ እንዳትዘልለው እንዳታዘልለው እንዳታዘልለው የብደት መንፈስ ድምጽ ይነሰማ አፉር ማራቱማ ጀል ሰገለ ለገሰዛ ጮና ድምጽ ይነሰማ ጨራና ሰገለ ለገሰ አፉር ማራቱማ አንድ ለሶስት ተኮላ መስሪ እዩ ጀልቀባ ባይ ኡምናን ባይ ኡምናን ባራና ጨራና ጨራና አፉር ማራቱማ እዩ ባይ ሄጋ ሶስተኛ ሰደፋን የብደት መንፈሱ አዚያ አይዙም አፉር ማራቱማ በሽታ ውስጥ አስቀምጫለሁ ምን እኩበ ከሰ ካይረ ከንጀቱ በሽታ ውስጥ አስቀምጫለሁ እኩበ ከሰ ካይረ ከንጀቱ እኔ በሽታ ነኝ አንል እኩበ ከንጀቱ ከዘር ነው የምተላለፈው ዘሪ ራን ትደርበ ከንጀቱ ከዘር ነው የምተላለፈው ዘሪ ራን ትደርበ ከንጀቱ የምትል አከስ ከንጀቱ በል ያጠራራ ደፍ ኢደችስ ያትሞ ማለት ነው ኢደችስ በል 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 እኩበ ከሰ ካይረ ከንጀቱ ኢደችስ ይደባል ይደችስ ይደችስ ደፋል ይደችስ ባይል ምከለጣለሁ ምትል አምጁራነት ሙለደ ባይል ምከለጣለሁ ምትል አምጁራነት ሙለደ ተቀራራ ፈሬ በየራሳቸው ፊልድ ነው ምትሄዱ አካ አካ ኦጂ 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 ከሰንት ባይል በየራሳቸው ፊልድ አካ ኦጂ ኦጂ ከሰንት ቀጥል ጀልቀቢ ቀጥል ጀልቀቢ ረበቲ ዶስ ኮንኮይ ይጋቆ ጋዲሲት አፉር ማራቱማ አፉር ማራቱማ ዘርማ ዘሪላ ካሉ ትግድት ለፈውና ለጋዲሲ ሰው ይጠጭስ ለፈውናቲ እንደም ተማ የለ ማድረግ ከነጎቹ ዳፊ አንድ ለሶስ ተኮል ለማሰዲ ተትል ጫራና ደማሰገለ ጉዳራ ቱናይት ጀልቀብ ጀልቀብ ቱናይት ጫራና ሰገለ ጉዳራ ቱናይት ተኮል አድላይ ጫራና ሰገለ ጉዳራ ጫራ ማለት ሉካ ወይ ሉካ ጫራ ጫራንካ አዲናን ሰገለ ጉዳራ አዲና ቱናት እሺ በኢየሱስ ስም ጀልቀም ጀልቀም ብላ በኢየሱስ ስም ጥላብ ደባቹ ነን ጥላብ ጥራ ጥራ ሰገለ ጉዳራ ሶስት ጊዜ ጮና አይት ነው አልኩ አራን ሰገለ ጉዳራ ማለት ታቆ እየተጨይ ሰገለ ጉዳራ ጫረካ አዲና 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 ወልፋን ወልፋን አቂ እንደገና ቆጣ ወልፋን ሶስት ጊዜ አንድ ላይ ጮሄ ወደ ሲኦል ትሄዳለህ አልሰዲ ወልፋን